ዛሬ ይዤላችሁ የመጣሁት ለየት ያለ የውሃ ማፍያ ነው ወይ ደግሞ የውሃ ማሞቂያ ነው። ይህ የውሃ ማሞቂያ የትም ይዘነው ልንንቀሳቀሰው የምንችል በቦርሳችን ወይ ደግሞ በሻንጣችን ይዘነው ልንሄደው የምንችል የውሃ ማሞቂያ ነው። እንደገና ደግሞ መተጣጠፍ የሚችል ነው። በኋላ በሰፊው ያሳያችኋለሁ ምን እንደሚመስል ከፍቼ። ከለሩ በሰማያዊ ከለር ነው። እንግዲህ በተለያየ ከለር አለ፣ ነጭ አለ፣ ሰማያዊ አለ። እንደገና ዛሬ ይዤላችሁ የመጣሁት ይህ 600 ሚሊ ሊትር ነው ውሃ የሚያሞቀው። እንግዲህ ያው ከኤሌክትሮኒክስ ወደ ኪችን ገብተናል ደግሞ ዛሬ። እዚህ ጋር ምን አለን? ያው ማፊያው ገመድ አለን፣ እዚህ ጋር ሶኬት አለን። እሺ ሌላ ምን አለ? እዚህ ጋር ማኑዋል አለን። እንግዲህ ይህ ፕላስቲክ እና ሲሊከን ነው። ሲሊከን ደግሞ ማለት ያው ብረት ያልሆነ ማለት ነው። አይዝግም፣ ጥሩነቱ ብረታማ አይደለም እና እንዲህ ይዘነው መሄድ እንችላለን። ያው ቅድም እንዳልኳችሁ በቦርሳችን ወይ ደግሞ ባጋችን ላይ ከተን ወይ ወደ ቢሮ ስንሄድ ቢሮአችን ላይ ለመጠቀም ስንፈልግ እንዲህ ተጣጥፎ መሄድ ነው። እዚህ ጋር ፕላስቲክ ስለሆነ ማለት ነው የሚተጣጠፈው። ወይ ደግሞ የሆነ ቫኬሽን ምናምን ስንሄድ እንደዚህ ቦርሳችን ላይ አድርገን ይዘን መንቀሳቀስ እንችላለን ማለት ነው። ለማንኛውም እስቲ ወደ በኋላ እኔም እስቲ ውሃ ሞቅ አድርጌ ሻይ አፍልቼ ሞክርበታለሁ። እንደምታዩት እንግዲህ እንዲህ ቀና ይላል። እንዲህ ቀና አድርገን ውሃ ጨምረን አፍልተን ከጨረስን በኋላ እንዲህ አድርገን እንዲህ መልሰን እንከታለን ማለት ነው። ይታጠፋል ማለት ነው። እስቲ እንከፍተዋለን። ውሃን ጨምርና ሰክተን እስቲ እና አሁን እንሞክራለን አንዴ። እንግዲህ እዚህ ጋር እንደምታዩት 600 ሚሊ ሜትር ነው የሚችለው። እዚህ ጋር ደግሞ 25 ሚሊ ሊትር ድረስ ማለት ነው። እዚህ ጋር እስቲ ውሃ ጨምረን አንዴ እናፈላለን። አንዴ ሻይ ስትለን ያፈላሉ። አሁን 25 ሚሊ ሊትር ነው የጨመርኩት ውሃ። ስፒዱን እናያለን አሁን ሲያፈላ። ሶኬት ያው ኖርማል ሶኬት ነው። ከጀርባው እዚህ ጋር ሶኬት አለ። እዚህ ኦን ኦፍ አለ ከጀርባው። እንግዲህ ያው ይሄ ቻናል ላይ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። እንደዚሁ ላይ የተያለ አዳዲስ እቃ ይዤላችሁ እዚህ ያመጣለሁ። ሪቪው እናደርጋለን፣ አንቦክስ እናደርጋለን፣ እናያለን። ከመግዛታችሁ በፊት አንድ እቃ በተለይ እዚህ ሪቪው አደርግላችኋለሁ ለእናንተ። እዚህ ጋር ማስጠንቀቂያው ምን ይላል? ቀዝቀዝ ካለ በኋላ ነው ፎልድ ማድረግ ያለብን ይላል። ማጠጣፍ ያለብን ማለት ነው። ከተጠቀምን ውሃውን ካወጣን በኋላ ነው መጠቀም ያለብን። ትንሽ ቀዝቀዝም አለበት ይላል። ጥቅም ላይ ማለት ማፍላት እያፈላን ካልሆነ ሶኬቱን መንቀል አለብን ይላል። ከተጠቀምን በኋላ ከጨረስን በኋላ ሰክተን ማስቀመጥ የለብንም ይላል። ይህ ውሃ ማሞቂያ ያው ዋጋው 600 ብር ነው የሚሸጠው። አሁን ገበያ ላይ ያው የት እንዳገኘሁት ከታች አስቀምጥላችኋለሁ። አንዳንድ ሰዎች አስተያየት ላይ ዋጋው ስንት ነው የት ነው የሚሸጠው ምናምን ይሉኛል። እና ዋናው ሁሉንም እኔ እዚህ ማቀርባቸው ፕሮዳክቶች ከታች ሁሉንም ስልካቸውን አስቀምጣለሁ። ዋጋቸውንም መጨረሻ ላይ እናገራለሁ። እና የዚህ አሁን ውሃ ማሞቂያ 600 ብር ነው የሚሸጠው። የት እንደምታገኙትም ከታች ነው ማስቀምጥላችሁ። ሊንኩ ላይ ከታች ማንበብ ትችላላችሁ፣ ታገኙታላችሁ። አሁን ኦልሬዲ ፈልቷል፣ አፍርቶልናል። አሁን ሞክረዋለን እስቲ። ያው 4 ደቂቃ 5 ደቂቃ አካባቢ ነው የፈጀው። ስለጨረስን እዚህ ጋር እነቅላለን።
አሁን እኔ እንግዲህ የምጠቀመው ሻይ ቅጠል አለ። አዲስ ካሞሜላ ይባላል። ብዙ ጊዜ የሆነ ደከም ካለን ሪላክስ እንድናደርግ ይጠቅማል ይሄ ሻይ። እስቲ ይሄን ሻይ እንሞክራለን አሁን። ለዛሬ ይሄን ይመስላል። ዋጋው 600 ብር የሚሸጠው የት እንደምታገኙት ከታች በዲስክሪፕሽን ላይ ታገኙታላችሁ። አዲስ ከሆናችሁ ይህን ቻናል ላይ ሰብስክራይብ አድርጉ። ጥያቄም ካላችሁ በኮመንት ሴክሽን ላይ ጥያቄያችሁን አስፍሩልኝ። በሚቀጥለው እስክንገናኝ ሰላም።